ሰሞኑን ሶስት ሀገራት አባል ከሆኑበት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ራሳቸውን ማግለላቸውን ይፋ አድርገዋል። ማሊ፣ ኒጀርና ቡርኪና ፋሶ ከኢኮዋስ አባልነት ለቀው ለመውጣታቸው የየራሳቸውን ተመሳሳይ ምክንያቶች ጠቅሰዋል። እየተሰማ እንዳለው ከሆነም ሶስቱ ሀገራት የራሳቸውን የኢኮኖሚና ወታደራዊ ህብረት ለማቋቋም ውጥን ይዘዋል። ማሊ፣ ኒጀርና ቡርኪና ፋሶ ከኢኮዋስ አባልነት ራሳቸውን አግልለው መውጣታቸው ለራሱ ለኢኮዋስ ምን ትርጉም ይሰጥ ይሆን? በአካባቢው ሀገራት ላይስ ሁኔታውን በተመለከተም ከሀገራት እንዲሁም እንደ ኢኮዋስና አፍሪካ ህብረት ካሉ ተቋማት እየተንጸባረቁ ያሉ ምላሾች ምን ይሆኑ? ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከፋና ብሮድካስቲንግ ኮርፖሬት የሚተላለፍላችሁ ሳምንታዊው ዳሰሳ ጀመረ። አዘጋጅና አቅራቢ ተስፋ ያለነ። ማሊ፣ ኒጀርና ቡርኪና ፋሶ አባል ከነበሩበት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ለቀው እንደወጡ ባለፈው እሁድ ነበር ይፋ ያደረጉት። ሶስቱ ሀገራት ከድርጅቱ የለቀቁት ድርጅቱ የቆመለትን የመተዳደሪያ ስርዓት ወደ ጎን ገሸሽ በማድረግ እንዲሁም ለሌሎች ጣልቃ ገብ ኃይላት መጠቀሚያ በመሆኑም ደህንነታችንን ለአደጋ ተጋላጭ አድርጓል በሚል ነው። እንደሚታወሰው በእነዚህ ሀገራት ወታደሮች በተለያዩ ግን አንዱ የሌላኛውን የተከተለ መፈንቅለ መንግሥት እያደረጉ ሥልጣን ይዘዋል። በዚህም ምክንያት የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ቡርኪና ፋሶ፣ ማሊና ኒጀርን በጊዜያዊነት ከአባልነት አግጃለሁ ማለቱ አይዘነጋም። ኢኮዋስ በወቅቱ በእነዚህ ሀገራት የተካሄደውን መፈንቅለ መንግሥት ቀልብሼ ቀድሞ የነበሩትን ሲቪል መንግሥቶች ዳግም ወደ ሥልጣን መልሳቸዋለሁ ብሎም ነበር። ይህን ለማድረግም ወታደራዊ ኃይል ለመጠቀም ዝቶ ነበር። በጊዜው ሁኔታው ስጋት ላይ የጣላቸው የቡርኪና ፋሶ፣ የማሊና የኒጀር በመፈንቅለ መንግሥት ሥልጣን የተቆናጠጡ መንግሥታት ያንን የኢኮዋስ ዛቻ ለመመከት ሰንዳ ሰንዳ ማለት ጀመሩ። ጥምር ወታደራዊ አጋርነት በመመስረትም ተፈራረሙ። ለሚቃጣ ጥቃት የጋራ ምላሽ ለመስጠት ተዘጋጅተናልም አሉ። እንዲህ ያሉት ሁኔታዎች ወትሮውንም የሰላም እጦት የሚያንገላታውን ከምዕራብ አፍሪካ እስከ ሳህል ብሎም እስከ መካከለኛው የአፍሪካ ክፍል የሚያካልለው አካባቢ ላይ ተጨማሪ ውጥረት አስከትሎ ከርሟል። ሦስቱ ሀገራት ኢኮዋስ ሉዓላዊነታችንን ለሌሎች የውጭ ኃይሎች ተጋላጭ አድርጓል በማለት የወነጀሉት ከኋላ ሆነው የሚዘውሩትን እንደ አሜሪካና ፈረንሳይን የመሰሉ ሀገራትን ስለማለታቸው መሆኑ በተለያዩ ዘገባዎች ተጠቅሷል። በአካባቢው ሀገራት የቀድሞዋ ቅኝ ገዢ ፈረንሳይን በተመለከተም በባማኮ፣ በኡጋዱጉና በኒያሜ መሬት አንቀጥቅጥ ተከታታይ ቅዋሜዎች እንዲካሄዱ አድርጓል። ይህን ተከትሎም ፈረንሳይ ከሀገራቱ ለመውጣት ጓዜን መሸካከፍ ጀምር ያለው እንድትል አስገድዷታል። ከማሊና ከቡርኪና ፋሶ ቀጥሎ በኒጀር የተፈጸመውን መፈንቅለ መንግሥት ተከትሎም ፈረንሳይ በቀጠናው ሀገራት ውስጥ የነበራት ጥቅምም ሆነ ይህን ጥቅም ለማስጠበቅ የነበራት ጡንቻም ክፉኛ እየዛለ መምጣቱ ታይቷል። ዲፕሎማቶቿንና ወታደሮቿን እንደምታስወጣም ገለጸች። እናም ፈረንሳይ ዲፕሎማቶቿንና ወታደሮቿን ከማሊ እንዳስወጣችው ሁሉ ባለፈው መስከረም ነበር ከኒጀርም በተመሳሳይ አስወጣለሁ ማለቷ የተሰማው። በወቅቱም የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሀገራቸው በኒጀር የሚገኙትን አምባሳደርና በርካታ ዲፕሎማቶች በሰዓታት ዕድሜ ውስጥ አስወጣለሁ ሲሉ ነበር በኃይለ ቃል የተናገሩት። ማክሮን ያኔ እንዲህ አሉ፣ ከኒጀር ጋር የነበረን ወታደራዊ ትብብር አብቅቷል። የሀገሬ ወታደራዊ ኃይሎች እስከ መጪዎቹ ወራት ያቺን ሀገር ለቀው ይወጣሉ ነበር ያሉት። በጊዜው የፈረንሳይ መንግሥት ይህን አቋሙን ማሳወቁም ለኒጀር ብቻ ሳይሆን ለቡርኪና ፋሶ እና ለማሊም እፎይታን የፈጠረ ሆነ። በመፈንቅለ መንግሥት ሥልጣን የተቆጣጠረው የኒጀር ወታደራዊ ኃይል የመስከረሙን የፈረንሳይ ውሳኔ በደስታ መቀበሉን ሳይውል ሳያድር ነበር ያሳወቀው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በመፈንቅለ መንግሥቱ መሪዎች ከሥልጣን ለተባረሩት ፕሬዝዳንት ሞሐመድ ባዙም ዕውቅና እንደሰጠን እንቆያለን ማለታቸው ግን መቃቃሩን ይበልጥ እያካረረው መጣም። ከኒጀር መንግሥት ጋር የነበረው የትብብር ማዕቀፍ በምዕራብ አፍሪካዊቷ ሀገር 1500 የሚጠጉ የፈረንሳይ ወታደሮች እንዳሉ ነው የሚታወቀው። እናም ፈረንሳይ
ከኒጀር ለቅ እንድትወጣ የሚጠይቅ የተቃውሞ ሰልፍ ሲካሄድ ከረመ። ጸረ ፈረንሳይ የሆነው አቋም ህዝባዊ መልክ ይዞ በምዕራብ አፍሪካና በሳህል ቀጠና ጫናው አይሎ መጣባት። ለዚያም ነበር ጓዜን ጠቅልዬ ይወጣለሁ ያለችው። ከአካባቢው ሀገራት አምረራ ለመውጣት ጭንቅ ጥብብ ያላት የምትመስለው ፈረንሳይ በቡርኪና ፋሶ ስታመነታ ቆይታም ለኒጀር እንዳለችው ሁሉ ጊዜ ይሰጠኝ ለቅቄ ይወጣለሁ ካለች ገና ሁለት ሳምንት እንኳ አልሞላትም። ያሁኑ የፈረንሳይ መንግስት ወታደሮችን አስወጣለሁ መግለጫም ቡርኪና ፋሶ የፈረንሳይ ወታደሮች ሀገር የለቀው ይውጡ በማለት ያቀረበችውን ጥያቄ ተከትሎ የመጣም ነው ተብሏል። የቡርኪና ፋሶ መንግስት የ2018ቱን ወታደራዊ ስምምነት በይፋ ውድቅ ማድረጉን ተከትሎም ነው የፈረንሳይ መንግስት ወታደሮቹ ከቡርኪና ፋሶ እንደሚወጡ ይፋ ያደረገው። የፈረንሳይ ልዩ ኃይል የቀድሞ ቅኝ ግዛቷ በነበረችው ቡርኪና ፋሶ የተሰማራው በሀገሪቱ ሽብርተኝነትን ለመዋጋት ተልእኮ በሚል እንደነበር የሚታወስ ነው። ቡርኪናውያን ግን ፈረንሳይ ጥቅሞቿን ለመጠበቅ እንጂ ስለኛ አይደለም ወታደሮችን ማሰማራቷ ሲሉ ይደመጣሉ። እናም በ35 ዓመቱ የዓለም ወጣት መሪ ሻምበል ኢብራሂም ትራኦሬ የሚመራው የሀገሪቱ ወታደራዊ መንግስት የፈረንሳይ ኃይሎች ከሀገሩ ለቀው እንዲወጡ ቀነ ገደብ አስቀመጠም። የፈረንሳይ የውጭ ጉዳይ ሚኒስቴር በ30 ቀናት ውስጥ ወታደሮቹ ሀገሪቱን ለቀው እንዲወጡ የሚያዘው ማስጠንቀቂያም ከኦጋዱጉ እንደተሰጠው በዚሁ ባለንበት ሳምንት ይፋ አድርጓል። ተእዛዙን ተከትሎ መግለጫ የሰጡት የውጭ ጉዳይ ሚኒስትሩ ኩዋይዲ ኦርሴ የስምምነቱን ውሎችና ጥያቄውን እናከብራለን ሲሉ ተናግረዋል። አጃንስ ፍራንስ ፕሬስ ላይ እንደተጠቀሰው ከሆነ የፈረንሳይ ወታደሮች በየካቲት መጨረሻ ላይ ቡርኪና ፋሶን ሙሉ በሙሉ ለቀው ይወጣሉ። እስከ ሚያዝያ መጨረሻ ድረስ ደግሞ ቀሪ መሳሪያዎቻቸውን ጠቅልለው ይወጣሉ ነው የተባለው። በቡርኪና ፋሶም 400 ያህል የፈረንሳይ ወታደሮች አሁንም ይገኛሉ። ከወራት በፊት የቡርኪና ጎረቤት የሆነችው ማሊ የፈረንሳይ ወታደሮች ሀገሯን ለቀው እንዲወጡ ማድረጓ የሚታወስ ነው። በወቅቱ ፈረንሳይ ማሊን ለዚህ አነሳሳቻት ሩሲያ ናት በሚል ወቀሳ ማቅረቧ ይታወቃል። በርግጥ ሩሲያ ለፈረንሳይ ወቀሳ ምላሽ ባትሰጥም በመፈንቅለ መንግስት ወደ ስልጣን ከመጡ ከሶስቱም ሀገራት መንግስታት ጋር ወደ ከፍተኛ ደረጃ እየተሸጋገረ ያለ ግንኙነት መመስረቷን የሚያሳዩ መገለጫዎች ጎልተው በመታየት ላይ ናቸው። ከነዚህ አንዱ ማሳያም ሩሲያ ቡርኪና ፋሶና ማሊን ጨምሮ ለተወሰኑ የአፍሪካ ሀገራት የስንዴ ድጋፍ ማድረግ መጀመሯ ነው። እንደሚታወቀው በኮሮና ወረርሽኝ በኋላም በሩሲያ ዩክሬን ጦርነት የሀገራት ኢኮኖሚ ተዳቋል። በተለይም የስንዴ ምርት ከውጭ የሚያስገቡ ሀገራት ላይ የበረታ ጫና ተከትሏል። ለዚህም ነው ሩሲያ ለተመረጡ 6 የአፍሪካ ሀገራት ስንዴ ለግሳለሁ ያለችው። ከ6ቱ ሀገራት መካከል ደግሞ ቡርኪና ፋሶና ማሊ ይገኙበታል። ልገሳው የእህል ብቻ ሳይሆን የአፈር ማዳበሪያንም ያካተተ ጭምር ነው። ሩሲያ ለ6 የአፍሪካ ሀገራት ቃል የገባችውን የነጻ የእህልና የአፈር ማዳበሪያ ድጋፍ ከቀናት በኋላ ማቅረብ እንደምትጀምር ይፋ ያደረገችው ባለፈው ህዳር እንደነበር ይታወሳል። ድጋፉም ሩሲያ ከአፍሪካ ሀገራት ጋር ያላትን ግንኙነት ለማጠናከር እንዲሁም በሩሲያ ዩክሬን ጦርነት ምክንያት ለእህልና አፈር ማዳበሪያ ጥረት ተጋላጭ የሆኑ ሀገራትን ለመደገፍ ያለመ መሆኑ በጊዜው ተመላክቷል። ማዕከላዊ አፍሪካም ቡርኪና ፋሶ፣ ኤርትራም፣ ሶማሊያ፣ ዚምባብዌና ማሊ የሩሲያ የነጻ የእህልና የአፈር ማዳበሪያ ድጋፍ ተጠቃሚ የሚሆኑ ሀገራት ሲሆኑ ሶማሊያና ቡርኪና ፋሶ ቅድሚያ የሚሰጣቸው ሀገራት ናቸው መባሉም የሚታወስ ነው። ከዚህ አንጻርም ሩሲያም ድጋፉን ወደ የሀገራቱ ማድረስ ጀምራለች። የሩሲያም የግብርና ሚኒስቴር እንዳስታወቀው ሀገሪቱ ቃል በገባችው መሰረት በየዓመቱ 200 ሺህ ቶን የእህልና የአፈር ማዳበሪያም ለሀገራቱ ታቀርባለች። የሩሲያው ፕሬዝዳንት ቭላድሚር ፑቲን ባለፈው ሐምሌ በሴንት ፒተርስበርግ በተካሄደው የሩሲያ አፍሪካ ስብሰባ ላይ ለ6 የአፍሪካ ሀገራት ነጻ የእህልና የአፈር ማዳበሪያ ለማቅረብ ቃል መግባታቸው የሚታወስ ነው። ሩሲያ ከአፍሪካ ጋር ያላትን የንግድ ልውውጥ ከማሳደግ በተጨማሪ ለአፍሪካ ሰላም የበኩሏን እየተወጣች መሆኑም በወቅቱ ተጠቁሟል።
روسيانا يوكرين مكاكل يتكستو طورنت بألم يشكتو تشاكربوت لاي تسعنو يفترسيون يافريكا هاقرات دقمو يشكرو يمجمريا تقوجي هونو مكو يتاچوم يتاوكال روسيام كافريكا هاقرات غار يالاتنو راجنتنا اقارنت بزيه ملكيزا بك مالتوام مئراباويانن مانچار چاروال كرم لزيهم نوم فرنساي بساهل النام إراب أفريكا هاقرات بتنساب بنيتاك أومو يروسيا سوور جو تشالوبت اسكمالت يدرسات شوم شبرتن ينتن بمواغات رقدن بيهن لامتات باق كباب يتسمار تاكوك ويهتشو فرنساي يلك روسيا يتشالت شونتن يا أقار سلموهن ببوركينا فاسو بمالينا بنيجر بكل يتنقرنهم يبروكينا فاسو يشغقر منغستن ميماروت إبراهيم تراوري كولت كانات بفيت ككاميروناوي غازيتانيا ألاين فوكاغار قويتان براتشوم برغت ألواتاتو مريم برغت أهون يبروكينا فاسو هزب بچاون نو كشبرتاني النتغار يتفالمي ميگنيوم اندامي بالو روسياويان يلوم أسفل لاغي كوهنگن ممتاتاتشو ايكرم تراوري قطلوم روسياويان هون يساتون يالو دغاف بوت تادراوي سلطنام بلوجيستيكس نام ليلوچ تاكتيكاوي گودايوچ يميگلص نو روسيا غار يالن گنيونت استراتيجيكاوي نو يمياسفلگونن وت تادراوي مساريوچ يمتاقربلنم روسيا نات بمالت بگلص فنتو وادرگو تناگراول يبوركينا فاسو مالينا نيجر منگستات كمراب افريكا ييكونومي ماهبرسب غار گبتوبت ينبرو اسات اگبام ቦዲህና ቦዲያኛው ጫፍ ሁለት የተለያዩ መልኮች አሉት ኢኮዋስ በመፈንቅለ መንግስት ወደ ስልጣን ለሚመጡ መንግስታት እውቅና አልሰጥም እንዲያውም አስፈላጊ ከሆነ ያባል ሀገራቱን ጥምር ጦር በመጠቀም በመፈንቅለ መንግስት ስልጣን ላይ የሚወጡትን በኃይል አስወግዳለሁ የሚልበት መልክ ነው ሶስቱ ስልጣን በኃይል የተያዘባቸው ሀገራት ወታደራዊ መሪዎች ደግሞ ይህ ሉዓላዊነታችንን መዳፈር ነው ከኢኳስ ጀርባም ሌሎች ከአካባቢ ውጪ የሆኑ ኃይሎች ጃለበት እናም ኢኳስ የሃያላኑ መጠቀሚያ መሳሪያ የሆነ ነው የሚሉበት ገጽታው ነው የቡርኪና ፋሶ ማሊና ኒጀር ወታደራዊ የሽግግር መንግስታት ኢኳስ ላይ የብረታ ጥርጣሬን አሳድረዋል ከኋላው የሚዘውሩት ምዕራባውያን ኃያላን ናቸው የሚል አቋም ይዘዋል የሚሰነዝርባቸው ዛቻ ምናልባትም ወደ ተግባር ከተቀየረ በሚልም ራሳቸውን ለመጠበቅ የጋራ የሶስትዮሽ የትብብር ስምምነት ተፈራርመዋል ሰላማችንን ራሳችን እንጠብቃለን የምንፈልገውን አጋር የመወሰን መብቱም የኛ ነው ብለው ፊታቸውን ከመዕራባውያኑ ወደ ሩሲያ አዙረዋል ሰሞኑን የማሊ የውጭ ጉዳይና የርቅና ሰላም ሚኒስትሮች በሀገሪቱ የሩሲያ አምባሳደር ከሆኑት ጋር ያደረጉት ውይይትም ለዚህ አንዱ ማሳያ ይሆናል ሚኒስትሮቹም አብዱላሂ ዲዮፕና እስማኤል ዋጁ በሀገሪቱ የሩሲያ አምባሳደር ከሆኑት ኢጎር ግሮሚኮ ጋር የማሊ የሰላም ሂደት የተመለከተ ውይይት አካሂደዋል የማሊ ባለስልጣናት እንዳሉትም የሽግግሩ መንግስት እርቅ መረጋጋት ሰላምና ብሔራዊ መግባባት እንዲሰፍን ቁርጠኛ አቋም ይዞ እየሰራ ነው ማሊና ቡርኪና ፋሶ ቀደም ብለው ለኢኮዋስ በላኩት ደብዳቤ ከማህበረሰቡ አባልነት ራሳችንን አግልለናል ብለዋል በአንድ ቀን ልዩነት ደግሞ ኒጀር ተከትላም ተመሳሳይ ደብዳቤ በማስገባት ሶስቱም ሀገራት ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ራሳቸውን አግልለዋል 15 አባል ሀገራትን አሰባስቦ የነበረው ኢኮዋስ አሁን ሶስቱን አጥቷል መሰረቱን ናይጄሪያ ባደረገ ዲቨሎፕመንት ሪማጂንድ በተሰኘ ሐሳብ አማጭ ቲንክ ታንክ ውስጥ በፖሊሲ ትንተና የሚያገለግሉት ኦቪጉዌ ኢጉጁ በጉዳዩ ዙሪያ ሐሳባቸውን ለዶይቼ ቬለ አካፍለዋል እርሳቸው የሶስቱ ሀገራት ከኢኮዋስ አባልነት ራሳቸውን ማግለል ከፍተኛ ፖለቲካዊ ንቃቃት ይፈጥራል ባይናቸው የነዚህ ሀገራት ሁኔታም ለምዕራብ አፍሪካ በተለይም በሳህል ቀጠና ወሳኝ አንደምታ ያለው ነው ከኢኳስ መውጣታቸው የሚፈጥረው የፖለቲካ ስንጥቃትም በዋዛ የሚታይ አይደለም ብለዋል ከሳሃራ በረሃ ደቡባዊ ግርጌ የሚገኘው የሳህል ቀጠና በውስጡና በዙሪያው ለሚገኙ ሀገራት ብቻ ሳይሆን በዓለም አቀፍ ደረጃ በጥንቃቄ የሚታይ ስፍራ ነው ምክንያት አለ ጥናቶች እንደሚያመለክቱት የዓለም አቀፍ ሽብርተኝነት አንዱና ዋናው መፈልፈያ ይሄው ቀጠና ነው ካቻምና በ2022
በዓለም በተፈጸመ ሽብርተኝነት ከተቀጠፈ የሰው ህይወት 43 በመቶ በሳህል ቀጣና የተፈጸመ ነው። ይህ ብቻም ግን አይደለም። ከዚህ ቀጣና ልፍ ብሎ ወደ ምዕራብ አፍሪካ ይበልጥ በተከደ ቁጥር በአንጻራዊነት ሰላማዊ ወደ ነበሩት ቶጎ፣ ቤኒንና ኮት ዲቮር ጽንፈኝነትና አክራሪ ነውጠኛነት ያቆጠቆጠ እንዲመጣ ምክንያት ሆኗል ነው የሚባለው። ስለዚህም የሳህል ቀጣናም ከፍተኛ ዓለም አቀፍ ትኩረትን የሚሻ ስፍራ መሆኑ እርግጥ ነው። ቡርኪና ፋሶ፣ ማሊና ኒጀር በዚህ ረገድ የሚጫወቱት ሚናም ወሳኝ ነው። አሁን ሶስቱ ሀገራት ከኢኳስ ራሳቸውን አግልለዋል። ዓለም አቀፍ ትኩረት የሳበ ጉዳይም ሆኗል። አፍሪካ ህብረት ሁኔታውን አሳዛኝ ውሳኔ ብሎታል። በቀጣይ ከኢኳስ በኩልም ሆነ ከሶስቱ ሀገራት በኩል ምን እርምጃና ምን አጸፋ ሊከተል እንደሚችል ግን ለጊዜው አይታወቅም። የተከበራችሁ አድማጮቻችን ከፋና ብሮድካስቲንግ ኮርፖሬት ሲተላለፍላችሁ የቆየው ሳምንታዊ ዳሰሳ የስካሁኑ ነበር። አዘጋጅና አቅራቢ ተስፋ ያለነ ነኝ። ሳምንት በሌላ ርዕሰ ጉዳይ እንጠብቃችኋለን። እስከዚያው ጤና ይስጥልኝ።